نون التواوس ملكة ملك النقارة ديناتشن النوك اللبن عدرا السلام عليكم ورحمة الله. عمير ابن وهب كبدر زمچا ألت برسولاي منم أينت قدات بايدر سبتم لجون لمسلموش بمر كونينت عصر كبو نبر كزمچاو يتملسو عمير السقات لاي ودقال ارسو ومسلموش لاي بميفت موونجل مسلموش لجون مبقع اندم مادر قد قمتوال عندك أن طوات ودى كعبة أمرة تاوتاتون تسلم بيتت ألوتنم قبيني صفوان ابن أميهن باك راب بيوتك أمتو أغيني يقوريشوش على كاهوي دهنا عدرك بمالت سلامتا أقربلت يوهب أباتوي دهنا عدرهل تكمت جيزيكو يميهدو بجواتان على عمير كفيلة فيتو تكمتا ولتو سووش جووتا جوون كتلو بدرن أوسو يدرس بات جو شنفت يكت أمات جو يسو حيلنا يقوس هاقوس كسرت كمحمد إج بمركون ينت يقبو وقنو جات جوون بمسلمو تشوتل أنقتا جو تكالتو الزيو بدر مسكلا يكارو يكوريش عبالتو تشن زكرو صفوان كزي هلو تفات بوهلا بيوت مكامت من اللي فايد على بتلك يقجت سميت توتو ونتهنو عمير ملسلت لا تكي تجيزي تتتع سفنا عمير اندي هلا مكفل ياللبن ادهنا يماستر الدرات شو بيتسبوج باينورو ينورو محمدن كاللب الدرس هجي بقد الكتنا كتنكولو بتقلقل النبر كالا وحلا بزك تنيا دمت يلجي ازيا منور مدينة يمهيد النقر يما يطرات دردرجة ادرسوتال سيل اكلبت صفوان يعميرن كال ادمتوال يهنترو الدل سايتك امبت ليالفو اندما يقبا السبا عمير هوي أدهن مولو ومولو كاني لاي تعلو أكفل اللحالو سلبي تسبو الجهم للتاسب هاي كبا بهيوة تسكالو درس كاني وقار يهونالو انكوان للنرسو لليلام يمي ترف بزو جنزبالي علو بزيه كتسمامان ودايون بمستر النيازو لما نمن دات تناقر على عمير صفوان تسماما عمير كتك أمت أبت نسا لبونا وست يبك الأسات يندل يحسبون لمفت أمزق جتون كتلا بقوزو ما ننبلي لا يترد رينيال يميل سقات على الدربت مكنياتهم مدينة وست وقنو تشاتشو بمركو يتيازو باتشو سوچ وقنو تشاتشون لماسلك أكيملا لسوس لنبرنا عمير سيفون بميقبا حسلونا سنك أسقاطرو تنكساكسا ببقل تمات سميتو تقاتلال مدينة اند درس ودى مسجد أمرة يا الله الملك تنيا عليه الصلاة والسلام بمشات كمسجدو أتقب درسو جنتون أراكفو كمسجد أتقب أرفا عمر بن الخطاب رضي الله عنه بجيزيو كمسجدو أكواوي كتكيت صحابوش كارتك أمبتو سلا بدر إيتو يا يونبر بمشركوش لاي سلا درسو تفات سلا تيازو بات شو مركونيوش أنصوارو تشونا مهاجروش يفت أموتن أسدناك إي جبت عند أديس إياوتو ينقا قرالو الله يقونا تفات شون دل تالاتو تشات شون لشنفت مدارقون يذكرالو عمر رضي الله عنه زور رسيلو
ዑመይርን ከግመሉ ላይ ወርዶ ወደ መስጊዱ አቅጣጫ ሲራመድ ተመለከቱት። ሰይፉን ደብቆ ይዟል። በአላህ ይሁንብኝ፣ ይህ ውሻ የአላህ ጠላት ዑመይር ኢብን ዋሃብ ነው። የመጣው ለተንኮል ሳይሆን አይቀርም። በመካ ሙሽሪኮችን ወይም አጋሪዎችን በእኛ ላይ ሲያነሳሳ ነበር። በበድር ጦርነት ዑመይር የቁረይሾች ሰላይ ሆኖ አገልግሏል ካሉ በኋላ ለባልደረቦቻቸው ሂዱና የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ከባችሁ ቁሙ፣ ይህ እርኩስ ጥፋት እንዳያደርስ በንቃት ጠብቁት አሉ። ከዚያም ወደ ረሱል ዓለይሂ ሰላቱ ወሰላም በፍጥነት በመሄድ የአላህ መልእክተኛ ሆይ፣ ይህ የአላህ ጠላት ዑመይር ኢብን ዋሃብ ነው። ሰይፍ አንጠልጥሏል። ለተንኮል እንደመጣ እገምታለሁ አላቸው። ከኔ ዘንድ አስገባው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ዑመሩል ፋሩቅ ረዲየላሁ አንሁ ወደ ዑመይር በማቅናት የሰይፋቸውን አፎት አንገቱ ስር በማግባት አንጠልጥለው ከረሱል ዓለይሂ ሰላቱ ወሰላም ዘንድ አቀረቡት። የአላህ መልእክተኛ አኳኋኑን ሲመለከቱ ልቀቀው አሏቸው ለዑመር። ለቀቁት። ፈንጠር በልለት አሉ። ዑመር ረዲየላሁ አንሁ የታዘዙትን አደረጉ። ወደ እኔ ቀረብ በል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዑመይርን ተጠጋቸው። እዚህ ድረስ ያመጣ ጉዳይ ምንድን ነው? ጠየቁት። የያዙትን ሁለት ምርኮኞች ትለቁልኝ ዘንድ ለመጠየቅ ነው። መልካም ውለታ ዋሉልኝ አለ። ከአንገትህ ላይ ያለው ሰይፍ ለምን አስፈለገ? በማለት ጠየቁት። ሰይፍ ምን ላድርገው? የበድሩ ዕለት ጥፋት በቂ አይደለምን? አላቸው። እውነቱን ተናገር ዑመይር፣ እዚህ ድረስ ያመጣህ ጉዳይ ምንድን ነው? አሉት። ለነገርኩት ጉዳይ እንጂ ለሌላ አልመጣሁም ሲል መለሰላቸው። አይደለም፣ ፈጽሞ ያልከኝ እውነት አይደለም። አንተና ሶፍዋን ከካዕባ አካባቢ ተቀምጣችሁ ስትጨዋወቱ ነበር። በድር ላይ የተገደሉ ወገኖቻችሁን አወሳችሁ። ዕዳ ባይኖርብኝና የማስተዳደራቸው ቤተሰቦች ባይኖሩኝ ሙሐመድን ለመግደል እንቀሳቀስ ነበር አልክ። ሶፍዋን ኢብኑ ዑመይያን ዕዳህን ሊከፍልልህና ቤተሰቦችህንም ሊንከባከብልህ ቃል ገባለህ። እናም እኔን ለመግደል እዚህ ድረስ መጣ። አላህ ግን እኔን ካንተ ጥቃት ለመከላከል ቆሟል አሉት። ዑመይር ደነገጠ። ከጥቂት ጊዜ ዝምታ በኋላ እርሶ የአላህ መልእክተኛ መሆኑን እመሰክራለሁ በማለት ኢስላምን መቀበሉን አወጀ። በመቀጠልም ከአላህ የመጣ ወሕይ ወረደልኝ እያሉ የሚነግሩንን ሁሉ አምነን መቀበል ይሳነን ነበር። ከሶፍዋን ጋር ያደረግነው ውይይት ግን ከኔና ከእርሱ ውጪ ማንም ሊያውቅ አይችልም። ይህን የነገሮት አላህ እንደሆነ በእርግጠኝነት መናገር እችላለሁ። ከእርሱ ዘንድ አምጥቶ ለኢስላም ያበቃኝ ጌታ ምስጋና ይገባው አለ። የአላህን አምላክነትና የመልእክተኛውን ዓለይሂ ሰላቱ ወሰላም መልእክተኝነት ተናዘዘ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ወንድማችሁን የዲኑን ጉዳይ አስተምሩት፣ ቁርአንን አስጠኑት፣ ምርኮኛ ልጁንም ልቀቁለት ሲሉ ባልደረቦቻቸውን አዘዙ። አጂብ! ሙስሊሞች የዑመይር ኢስላምን መቀበል አስደነቃቸው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በወቅቱ እንዲህ ሲሉ ተናገሩ። ዑመይር ኢብኑ ዋህብ ወደ መልእክተኛው ሲመጣ ለእኔ ከአሳማ የተሻለ አልነበረም ነበር። አሁን ግን ከልጆቼ ይበልጥ ተወዳጅ ሆነ። ዑመይር ራሱን በኢስላም አስተምሮች ሲያጸዳ፣ ልቦናውን በቁርአን ብርሃን ሲያደምቅ፣ በሕይወቱ አግኝቶት የማያውቀውን ዐይነት ዕድል ለመጠቀም ሲማስን መካንና ቤተሰቦቹን ዘነጋ። ሶፍዋን ኢብኑ ዑመይያ ምኞቱ እንደሚሳካ ተስፋ ነበረው። አይዟችሁ፣ ሰሞኑን
በድር ላይ የወደቁ ወገኖቻችሁን ሐዘን የሚያስረሳ አስደሳች ዜና ይደርሳችኋል በማለት ለቁረይሾች ብስራት ይነግር ነበር። ዑመይር ሲዘገይ ግን ጥርጣሬ ላይ ወደቀ፣ እጅግ ተጨነቀ። እናም ወደ መካ የሚመጡ ፈረሰኞችን ስለ ዑመይር ይጠይቃል ያስጠይቃል። አርኪ ምላሽ ግን አላገኘም። በመጨረሻም አንድ ፈረሰኛ መጥቶ ዑመይር ኢስላምን የተቀበለ መሆኑን ገለጸለት። አስደንጋጭ ዜና ነበር ለሶፍዋን። ምድር ላይ ያለው ሰው ሁሉ ኢስላምን ቢቀበል እንኳ ዑመይር ይሰልማል የሚል ቅንጣት ጥርጣሬ አልነበረው። ዑመይር ኢብኑ ዋህብ ኢስላምን ይማራል፣ ቁርአንን ያጠናል። አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ዘንድ በመቅረብ የአላህ መልእክተኛ ሆይ፣ እኔ ለብዙ ዘመናት የአላህን ብርሃን ለማጥፋት ስጥር ቆይቻለሁ፣ ሐቅን ስዋጋ፣ በሙስሊሞች ላይ ግፍ ስፈጽም፣ ይፍቀዱልኝና ወደ መካ ሄጄ ለቁረይሾች ወደ ኢስላም ጥሪ ላቅርብላቸው። ከተቀበሉኝ መልካም፣ አሻፈረኝ ካሉ ደግሞ አስጨንቃቸዋለሁ፣ ሙስሊሞችን አስጨንቅ እንደነበረው አላቸው። ፈቀዱለት፣ ወደ መካ ተጓዘ። ከሶፍዋን ኢብኑ ኡመይ ቤት በመሄድ አንተ ከቁረይሽ ታላላቅ ሰዎች አንዱ ነህ፣ በሳለ አእምሮም ተለግሷል። ይህ የምትገኝበትን የጣዖት አምልኮ ሃይማኖት አእምሮህ ይቀበለዋልን? እኔ ግን ከአላህ ሌላ አምላክ እንደሌለ መስክሬአለሁ፣ የሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነትንም ተናዝዣለሁ አለው። ዑመይር ኢብኑ ዋህብ መካ ውስጥ ዳዕዋውን ቀጠለ። በእርሱ እጅ አያሌ ሰዎች ኢስላምን ተቀብለዋል። አላህ ምንዳውን ያበርክትለት፣ ቀብሩንም ብርሃን ያድርግለት። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁማ ወቢሐምዲክ አሽሃዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።